ከ17 ከ18 ቀን በኋላ ለመጀመሪያ ጊዜ ነው በትግራይ ኃይሎች መግለጫ የተሰጠው። ዋት እንደሆነ አንድ ትንሽ ነገር አገኙ ማለት ያችን ነገር ተጠቅሞ በመውጣት በጣም የታደሉ ናቸው። ድርድሩን አልተቀበልንም ወይም ቀርሞ የነበረውን ነገር እንዳልተደረገ አድርገን በማሰብ መሆን አለበት እንጂ ሰላሙን የፈለግነው የኢትዮጵያን ኃይሎች ለመከፋፈል ነው። ጦርነትን እናቆማለን ስንል ከመንግስት ጋር ያለውን አቁመን ከነሱ ጋር ንዋጋ ለማደፈልገው ነው። የተኩስ አቁም ስምምነት ነው እንጂ የሰላም ስምምነት አልፈረምንም። እኛ የሰማነውን መንግስት አያውቅም ማለት አልችልም። መንግስት አይደል ለዚህ ምን መልሰጠ? እንግዲህ ህወሓት ለራሱ በሞትና በህይወት መካከል ያለ እጅና እግሩ የታሰረ ድርጅት ሆኖ ሳለ ሁል ቀንስ የምናወራው ስለ ጦርነት አይደል? አይምሯችን ይዘውት ያሉት እነሱ አይደለም? እንዳንሰራ እኮ አድርገውናል። ያለው እውነት ምንድን ነው? የድርድሩ ይዘት ምን ነበረ የሚለው በይፋ ሊነገር ይገባል ብዬ አስባለሁ። ምንድን ነው ከበስተጀርማ ምን እያሰቡ ነው የሚለውን ነገር ይመልስ ይመስለኛል። ጁንታ ማለት ስድብ አይደለም። እኔ እስከማውቀው ወታደራዊ አስተዳደር ነው። ህወሓት አቅም ቢኖሩ እስካሁን እኛ ሰላም አናገኝም። ህወሓት ሞቷል። ህወሓት የለም። የህገ መንግስቱ አስከባሪዎች እንሆን የሚል እጅግ በጣም የሚያፍቅና ያለ ባህሪው ባህሪ ተላብሶ መልአክ መስሎ እየቀረበበት ነው። ህወሓት ማለት ህገ ወጥ ማለት ነው። በእኔ እይታ ከ1983 በኋላ የመጣብን ጣጣ ነው። ምግቡ ብቻ ነው እየሄደ ያለው? እኔ ጥርጣሬ ያለኝ አሁንም ከዚህ በፊት ምግብ ብቻ ነው የሚሄደው፣ ይፈተሻል፣ ሌላ ነገር አይሆንም እየተባለ ነው። ያም የጎበዝ አለቃ ይህም የጎበዝ አለቃ እየተነሳ የሚያመሳትና እንደፈለገ የሚበጠብጣት ሀገር እየሆነች ነው። ሁልጊዜ ግፋ በለው ግደለው ፍጨው እንደተባለ ነው። እና ያ ነገር የሚቆምበት ጊዜ ነው እኔ በጣም የሚናፍቀኝ። ይበቃናል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? ይህ የወቅታዊ ዝግጅታችን ነው። ዛሬ እንግዲህ እንደተለመደው የተለያዩ ርዕሰ ጉዳዮችን ይዘን ወደ እናንተ መጥተናል። እስከ ፕሮግራም ፍጻሜ ድረስ ከኛ ጋር እንድትሆኑ ያክብሮት ግብዣችን ነው። ፕሮግራሙን አዘጋጅተን ወደ እናንተ የምናደርስላችሁ እኔ መሰረት ተገኘ፣ እንዲሁም ደግሞ ጋዜጠኛ ሸዋንግዛው ገብረ ጻዲቅ ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን እንድትሆኑ ግብዣችን ነው። የዛሬ ርዕሰ ጉዳያችን እንግዲህ በተለይ ህወሓት ከትላንትና ወዲያ በተሰጠው መግለጫ ላይ ተንተርሰ፣ እንዲሁም ደግሞ የፊልድ ማርሻል ብርሃኑ ጁላ እንዲሁም የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለመከላከያ ብሎም ደግሞ በድርድሩ ላይ ተሳትፎ ስለነበራቸው የልዑካን ቡድን የሽልማትና የእውቅና ፕሮግራም ተደርጎ ነበረ። ስለ እነሱና ስለ ሌሎችም ጉዳዮች እየተነጋገርን ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትሆኑ በድጋሜ ግብዣችን ነው። እንኳን ደህና መጡ። ሰላም ነዎት? ሰላም ይመስገን። መልካም። እንግዲህ በዛሬ ርዕሰ ጉዳያችን በተለይ ከትላንትና ስለወጣው ስለ መግለጫው መሰረት በማድረግ ነው። እንግዲህ ህወሓት መግለጫ ወጥቷን በጀኔራል ጻድቃን ገብረትንሳኤና በአቶ ጌታቸው ረዳ አማካኝነት እስኪ ስለሱ አንዳንድ ነገሮችን እያነሳን ቆይታ እናድርግ። እሺ፣ አመሰግናለሁ። እንግዲህ በዚህ ጉዳይ ላይ አሁን በተጀመረው የሰላም ወይንም የድርድር ሀሳብ ላይ ስናወራ በርከት ያሉ ቀናቶችን አሳልፈናል። ማሳለፍም ግድ ነው፣ ምክንያቱም ይሄ የሀገር ጉዳይ ስለሆነ ምናልባትም በዚሁ የምንቀጥልም ይመስለኛል። ይሄ ነገር አንድ ደረጃ ላይ አንድ ፈር እስከሚዝል ድረስ ግድም ነው፣ ምክንያቱም ከሀገር በላይ ምንም ስለሌለ እና ቅድም ለመጠቃቀስ እንደሞከርሽው በተለይ በአቶ ጌታቸው እና በጀነራል ጻድቃን የተለያየ ሀሳብ ከመጀመሪያ ጀምሮ እስካሁን እየሰጠ ነው ያለው። እናም ምንድን ነው በእኔ እይታ የፕሪቶሪያን ስምምነት በተወሰነ ደረጃ በናይሮቢው ላይ የቀየሩት ነገር ይመስለኛል። የሆነ ተጨማሪ ነገሮች አሉበት እና ያችን የመዘዟት ምንድን ነው? እዛ የተወሰነውን ሀሳብ ፕሪቶሪያ ላይ ተብሎ የነበረው ወይም ተደርጎ የነበረውን ሀሳብ በተወሰነ ደረጃ ለማንሻፈፍ እየተሞከረ ያለ ይመስለኛል ከናይሮቢ ቆይታ በኋላ እና በተለይ በአንዳንድ አፈታት ላይ አማራን በተመለከተ፣ አፋርን በተመለከተ፣ ኤርትራን በተመለከተ አሉ ይውጡልን፣ እነሱ ካልወጡ እንዲህ ማድረግ አንችልም የምትለዋ ነገር መጀመሪያ ፕሪቶሪያ ላይ አልነበረችም። እና በኋላ ነው በናይሮቢ ላይ ይህ ሀሳብ የመጣው። እዚህ ላይ ምናልባት የእኛ ተደራዳሪዎች ሰነፉ ወይ የሚል ጥያቄ እንዳነሳ ያደርገኛል። ምክንያቱም አንድ ተስማምተናል፣ ወሳኝ ነገር ነው እዛ ጋር ዘግቶ የመጡት። በዛው እንዳንቀጥል ያደረገ ምንድን ነው?
وهات دهونه عند تنش نقدر عجيني مالت يا تنش نقدر تدق مو بموتات بتأمي تدلونا شو بعرفهم تناقر يالله كفاتون عندي بزير الرجال يالله شو بلتات سالو دبقت عدن كارو بتأمي أكتيفوش ناچو يا جيني وهات ندل اندين دميت كم بات انديتن دميت أما زوات بتأمي تكانو بدنا شو نا من الوقت عندنا دين دومني سوو شراء في مسلمين منكم بزيبا ماست النجزي هونش اندز عينس فترة وش مفتر مشان كفاتون عندي ما تدلنا كفاتون عندي كفات متلوياو تنش تازه بوادش انا كسلام سمنت ودي يتلاي على اسفلاج حساب بتلي بجنرال صارقانا باتو جيتاچو ردا ماكينت يسته يگنيا ايه معنات مندنو اني اسكمي غباي ينب ان يونا ان تاكتيك فترو ود نبروبت لملس انجي انيا وينم ايتوبيا منغست بريتوريا لاي بتسمام كايتوبيا منغسكا بريتوريا بتسمام مسرات غدوال لنفصن يادلاچو زغجونت انا سامونو نو اندوم ما يفلغوم مال شلادو عندا نغروشن متقس يشالال مندنو اون جنرال صارقاد ميلو يادوت يالون هاي وين رمو ازي بزي بتورنتو لاي يالون هاي لمكفافل نو وين نتكلمبات ان بنغرسيتي تشنفنا بالراسو عامو بركت يا عند بطور وسط يالا هاي اسكمصرشوا درا تشنفالو بلا يامنم جن بيانس جن بسمنته مسرات سلام عشنفنا سلام شنف لماورا سايخون ينبروا هنيتا اندال نبر ارغو ود سلام لممطات ودو حالا ويم قرمو ينبروا النجر اندال تدرج ارغن بماسم هون علبت انجي እንዲ ተረጎ እንዲ አርገን እኛ እንዲ ነው ምንል ኮና አሁን ጦርነት ውስጥ ነው ያለነው ማለት ነው እና አንድ ሚኒት ምንድነው የከፋፈልናቸው ነው ለመከፋፈል እንደቀበታለን ኃይላችንና እኛ ግን ኃይላችንና ተናከርበታለን ነው እንደገና ደግሞ እኛ ስምነት ያደረግነው ከመንግስት ነው እንጂ ከሌሎ አይደለም ምንድነው ይሄ ነገር ነው ዝም ብዬ ሳስበው ያማራ ኃይል አለ ያፋራም አለ እነሱ ሁለቱም ቆ የገቡትና ያን ጦርነት ያካሄዱት ጦርነት ለማካሄድ ፈልገው ሳይሆን መንግስተ ለማገዝ ነው እንደገና ደግሞ የህልውናቸውም ጥያቄ ስለነበር ነው ስለዚህ ጦርነትን እናቆማለን ስንል ከመንግስ ጋር ያለውን አቆመን ከነሱ ጋር ንዋጋ ለማደፈልገው ነው ወይስ ምንድነው ወይስ አሁንም ድረስ ውጪ ያሉትና ሀገር ውስጥ ያሉትን የነሱ ደጋፊዎችን ለማስደሰት የሚያርጉት ጥረት ይሆንላለው ምክንያቱም እነሱ የሚያውበት አንግል በጣም የሚገርም ነው እንዴት አርገን የነበረው እንዳልነበረ እናርግ ነው የሚሉት እንደውም አንዳንድ ሰዎች የሚሉት ምንድነው ቀድመው ወደ ነበሩበት ያስተዳደር እነሱ ራሳቸው መንግስት ነው የሚሉት አክቹአሊ ወደ አስተዳደር አቋም ወይም ቁመና ለመምጣት ሙከራ ያደረጉ ነው ተብሎ ነው የሚታመነው አካዳቸውም እንደዛ ነው ሌላ አሁን ባለው ሁኔታ መተማመን አለ ብለን አናምንም ነው የሚሉት አንተማመንም ነው የሚሉት ካልተማመኑን ታዲያ ያንን ፊርማ ለምን ተፈረመ? ያ ስምነት ለምን መፈረምስ አስፈለገ? ይልና እንደውም አንዳንድ ከተባራሪ ወሬ እኔ እንደምሰማው አዲስ አይነት ዝግጅት ያደረጉ እንደሆነ ነው ጥራሽ ወደ ኋላ እየተመለሰን ነው በጣም ያሳዝናል እኔ መች እኛ ቁጭ ብለን እንደሰው ምናወራበት እንደሰው ምንኖርበት ቀን በጣም የናፈቀ ይለ ያለው ጦርነቱ አቁሞ እኔ የኔ ሐሳብ እንደው ቢሆንልኝ እንዲነበረ ብለን ምንዋራበት ጊዜ በቅርብ ጊዜያቶች እንዲመጣ ነው እንፈልገው ግን ይሆነ ግን ያለው እንደዛ አይደለም አዲስ አይነት አፈሳ ሁሉ እንደጀመሩ ነው እንደው ባንዳና ካይ ምሽግ እየቆፈሩ ቀደም ብለሽ ማንች እንዲ ለመናገር ሞክረሻል በራያ ዘቦና አፍላምና በተባሉ የተለያየ ክልሎች እና ምሽግ የሚቆፍሩ ለምንድን ነው ይሄንን ሲያደርጉ ይሄ ወይ ይሄን ነገር የፈጸሙ እንዳለው እኛ የሰማነውን መንግስ ሳይያቅ ማለት አልችልም መንግስ አይደለም ለዚ ምን መልሰጠ አንዳንዴ ይሄ ምን ንቀው አካሄድ እኔ አይመቸኝም ስንንቃቸው ነው ብዙ ያደረጉት የተማያመጡ የሚባል ነገር አይሰራ አመጥቆ እና በማንኛውም አሁን ስለዚህ ጉዳይ ላይ አንዳንድ ቦታ አይስነዋራ ምን ያመጣሉ ብለህ ነው አመጥቆ ኑሯችንን እኮ ከሰውበታችን ሊሆን ያደረጉብን ማንጣት ከዚህ በላይ ምን አለ በትክክል እኛ ማውረ መሞት ነበርብን ወይ አሚሞቶ ሲኛው ገና አይደለም ወይ ሁሉ ቀንስ ምናወራው ስለ ጦርነት አይደል አይምሮአችን ይዘውት ያሉት እነሱ አይደለም ወይ እንዳንሰራ ቋር ገውና እንዳንሰራ እንዳንሻሻል ቆ ያደረጉን ነው እና ያለው ሁኔታ ከድጡ ወደ ማጡ የሆነ ነው እና እንግዲህ ምናልባት በቅርብ ጊዜ መንግስት አንድ ነገር ያደርጋብይ
በግሌ የጠበኩኝ ያለሁት። መልካም እንግዲህ ከዚህ ጋር ተያይዞ መንፈሳት ያለባቸው አንኳር ጉዳዮች አሉ በያስባለሁኝ እንደሚታወቀው እንግዲህ በ ኢትዮጵያ ቆጣጣር 22 ነው ጥቅምት 22 ነው የመከላከያ ሰራዊቱ ከተጠቃ ከሁለት አመት በኋላ ለሰላም ድርድር ተቀምጠው እንግዲህ ውጤት መጥቶ ተነጋግሮ በዛ መሰረት ተፈጻሚነቱን ለማድረግ በድጋሚ ከአምስት ቀን በኋላ ኬንያ ናይሮቢ ተገናኝተው ነበር በሱም እንግዲህ የተለያየ ወታደራዊ በተለየ ትጥቅ መፍታቷን ከ6 ላይ ነበር ውይይታቸው የነበረው ከዛ በኋላ እንግዲህ ለመጀመሪያ ጊዜ ከ17 ከ18 ቀን በኋላ ለመጀመሪያ ጊዜ ነው በትግራይ ኃይሎች መግለጫ የተሰጠው በትግርኛ የተሰጠው መግለጫ ነው አንድ ሰዓት ተኩል አካባቢ ፈጀ ረጅም ጉዳዮችን ያነሳ መግለጫ ነው ይሄን መግለጫ እንግዲህ በጀነራል ጻድቃን ገብረትንሳኤና በአቶ ጌታቸው ረዳ አማካይነት የተደረገ መሆኑን አይተናል ለዚህም እንግዲህ በርካታ ነገሮችን ተናግሯን ከነዚህ መካከል የክልሉ ምክር ቤት የሰላም ስምምነቱን ማጽደቁንና ዓለም አቀፉ ማህበረሰብም ለዚህ ጉዳይ ድጋፉን እንዲያደርግ የሚል ነው እንግዲህ ከስምምነቱ አንደኛውና ዋነኛው የነበረው መንግስት ያደረኩትኝ ምርጫ ፍትህ ስለነበረ ሙሉ ለሙሉ ፈርሷን የሽግግር መንግስት ይመሰረታል የሚል ነው የነበረው ነገር ግን እነሱ ወደ መቀሌ ከተመለሱ በኋላ የፕሪቶሪያውን ስምምነት በሚጥስ መልኩ የትግራይ መንግስት ይያሉ እንደገና ደግሞ የትግራይ ክልላዊ ብሔራዊ መንግስት ምክር ቤት ይያሉ ነው መግለጫውም ትላንት የወጣው መግለጫ እሱን ፎርማት ይዞ ነው የወጣውና እነዚህ ሰዎች ወይ ድርድሩን ያልተቀበሉት ከሆነ በግልጽ ቋንቋ ለሁሉም ለትግራይም ለኢትዮጵያም ህዝብ ድርድሩን አልተቀበልንም ብለው መናገር ነበረባቸው ምክንያቱም የሚያደርጓቸው ድርጊቶች በዚህ ወደ በኋላ እንደምናየው በርካታ ጉዳዮችን ሲያነሱ ከብዙ በጥቂቱ አፍራሽ የሆነበትና ምን ያክል መልሰው ቅድም እርሶ እንዳሉት ነው ከድጦ ደማጦል ይወስዱን ይያሰቡ እንደሆነ ዝግጅታቸውም የሚያመላክተው ንግግራቸው ማምልጦ የሚወጣው እንደዚህ አይነት መልእክት እንዳለው ነው በመጀመሪያ የመግለጫ ፍተት ነው በየኔ የማስበበት የትግራይ ምክር ቤት የሚባል የለም የትግራይ መንግስት የሚባል የለም ምክንያቱም በፕሪቶሪያው ስምምነት መሰረት ፈርሷል ማለት ነው ህጋዊ ምርጫ አይደለም ያደረኩትኝ ለመንግስት አስረክባለሁ ስልጣኔን ባንዶር ጊዜ ውስጥ ካለ በኋላ አሁን ልክ ምክር ቤት እንዳለ መንግስት እንዳለ ማስመሰሉ በራሱ ሌላ አፍራሽ ነገር ነው እንግዲህ በዚህ መግለጫ ላይ አራት አንኳር የሆኑ ጉዳዮች ተነስተዋል ከነዚህ መካከል እንግዲህ ሰላሙን የፈለግ ነው የኢትዮጵያን ኃይሎች ለመከፋፈል ነው ሲሉ ተናግሯን ይሄ በራሱ በጣም ከባድ የሆነ መልእክት ያለው ነገር ነው እንግዲህ የኢትዮጵያን ኃይሎች ማለት በተለይ አሁን በጦርነቱ ላይ ጥምር ጦሩ ነው እየተሳተፈ ያለው ያፋር ሚሊሻ አለ ያፋር ልዩ ኃይል አለ ያማራ ልዩ ኃይልና ሚሊሻ አለ ፋኖ አለ እነዚህን ኃይሎች ነው እነሱ እንዲያውም የኤርትራ ኃይሎችም ገብተዋል ብለው ስለሚያስቡ የኤርትራም ኃይሎች እያሉ የሚጠቅሱበት ነው ያለው ሌላኛውና ሁለተኛው ከመንግስት ጋር ያደረግነው ስምምነት ከሌሎች ጋር ያደረግነው ተደርጎ ሊወሰድ አይገባም ብላ ከሌሎች ኃይል ማለት እንግዲህ የክልል ኃይሎችንና የኤርትራን ኃይል ለማለት ተፈልጎ እንደሆነም ግልጽ ነው ሌላኛው ያደረግነው የተኩስ አቁም ስምምነት ነው እንጂ የሰላም ስምምነት አልፈረምንም ሲሉ ሙሉ በሙሉ የፈረሙትን ዓለም አቀፉ ማህበረሰብም ያየውን የሰማውን ኢትዮጵያውያንም እናውቀውን ታሪክ ሙሉ ለሙሉ የካዱበትና በክህደት እየጨረሱበት ነው ሌላኛው እንግዲህ የትግራይ ኃይሎች ሊዘናጉ አይገባም በዝግጅት መሆን አለባቸው ዝግጅታቸውን አጠናክረው መቀጠል አለባቸው ሚል ከጌታቸው ረዳ ተነስተዋል በሌላው በኩልም እንግዲህ የአማራን ኃይል የአፋራን ኃይልና የኤርትራን ኃይሎች ከመንግስት ጋር በመሆን አንድ ላይ በመሆን ተጥቅልን አስፈታለን ከዛም ባለፈ ደግሞ አቅም እንዳይኖራቸው እናዳክማለን የሚል ይዘት ያለው መግለጫ ወጥቷል እንግዲህ ህወሓት ለራሱ በሞትና በህይወት መካከል ያለ እጅና እግሩ የታሰረ ድርጅት ሆኖ ሳለ ጭራሽ አልፎ ተርፎ የአማራንና የአፋራን ብሎም የህወሓትን ሰራዊት ለመከፋፈልና ከመንግስት ጋር ሆኖ ማብሮ እንደሚሰራ እነዚህን ኃይሎች ለመከፋፈል ፍንጭ ፈጠበትና የተናገረበት ነው እንደሚታወቀው እንግዲህ ህወሓት ቀደምም ለመናገር እንደሞከርኩት ምንም አቅም የለውም መቀሌንና ህዝቦቿን ማስተዳደር ያልቻለ ድርጅት ሌላውን የኢትዮጵያ ክፍል ደግሞ ወደ ፖለቲካውም ወደ ኢኮኖሚውም ተመልሶ ያስተዳድራል የሚል ግምት በሌለበት ሁኔታ ግን በኢትዮጵያ መንግስትና በሌሎች ኃይሎች መካከል ያለውን ክፍተት ለማስፋትና እዛ ጋር የተፈረመው ውል ምን እንደሆነ መንግስትም ግልጽ አድርጎ በይፋ ባልተናገረበት መልኩ እንደዚህ አይነት መረጃዎች መውጣታቸው ከመንግስት በኩል ደግሞ ይሄ ነው የሚባል መረጃ አለመውጣቱ በዝርዝር መከፋፈሎችን እውነትም ሊፈጥር ይችላል ከዛም ባለፈ ደግሞ ሰዎች እርስ በርስ የመተማመኑን ነገር እንዲያጡ ሊያደርግ ይችላል እንደሚታወቀው እንግዲህ ቀደም ብለን እንደተናገርነው በሌሎች ዝግጅቶች የአማራ ልዩ ኃይል ምን ፋኖ ምን የአፋር ልዩ ኃይል የገባው አንደኛውና ዋንኛው መንግስት ባደረገለት ጥሪ መሰረት ነው
ሁለተኛ ሁሉ ነው አደጋ ውስጥ ሲወድቅ ሲወረር ነው ስለዚህ እነዚህ ኃይሎች የሀገር ሉዓላዊነት እና የሀገርን አንድነት የራሳቸው ሉዓላዊነት ለማጠበቅ ሲና ለማስተበቅ ሲሉ ሳይወዱ በግድ የገቡበት ጦርነት ነው እንጂ ወደውና ፈልገው በአምባገነንነት ወይም ደግሞ እነሱ እንደሚሉት በጎበዝ አለቃ ተደራጅተው የገቡ ኃይሎች አይደሉም የኢትዮጵያ መከላከያ ሰራዊት የኢትዮጵያ መንግስት ባደረገው ጥሪ መሰረት ነው ያለህን ታጥቀ ዘመት በተባለው መሰረት የዘመቱ ኃይሎች ሆነው ሳለ አሁን ላይ ጭራሽ ከመንግስት ጋር ሆነን እነዚህን ኃይሎች ለማዳከም ጠንክረን እንሰራለን ስምምነታችን የሚያጠነጥነው ይሄን ነው ሲሉ የተናገሩበት እውነት ምን ይሆን የሚለውን እንድንጓጓ ያደረገ ነው ከመንግስት በኩልም እንግዲህ ያለው እውነት ምንድነው የድርድሩ ይዘት ምን ነበር የሚለው በይፋ ሊነገር ይገባል ብዬ አስባለሁ አዎ በአብዛኛው ተናግረሽዋል እንደውም አንድ እዚህ ላይ የምጨምራት እና አንቺ ቅድም ስትናገሪ ኦልሞስት ሁሉንም ተናግረሽዋል ግን አንድ በተለይ ወሳኝ ብዬ በኔ እምነት ማያት ጀነራል ጻድቃይ ተናገሩት ነውና ይሄን ድርድር የተቀመነው በአፍሪካና በኢትዮጵያ የኃይል አሰላለፍ ለመቀየር ነው። ይሄ ሰፋ ያለ ትርጉም ያለው ነው። ያለው እንዳልነበረ ለማድረግ ነው። በአብዛኛው በአፍሪካና በኢትዮጵያ ሲባል ሌላውን የአፍሪካ ክፍል ለማጠቃለል አይመስለኝም። እቺ ምስራቅ አፍሪካ ነው። ምስራቅ አፍሪካ ደግሞ ያው አንዷም ኢትዮጵያ ነች። ሌላውም ኤርትራ ነው ለመናገር ይፈልጉት። ምክንያቱም ሌላው ከነሱ ጋር እንደውም ሱዳን ምናምን በዚህ ጉዳይ ውስጥ ስለሌሉበት ስለነሱ ለመናገር አይደለም ግን የኃይል አሰላለፍ ለመቀየር ነው ሲባል ምንድነው ከበስተጀርባ ምን ያሰቡ ነው የሚለውን ነገር ይመልስ ይመስለኛል ስለ ኃይል አሰላለፍ ማውራቱ ለምን አስፈልግ በአሁን ሰዓት በሰላም ድርድር ያወራን ይያለ ስለሰላም ላይ የኃይል ስለ ኃይል እንደዛ ነው ብለን መናገሩ ለምን አስፈልገ ሌላው በየሚዲያ አጠቃቀማቸው ነው አሁንም ድረስ እኮ እንደነበረ ነው ማለት ይችላል እንደውም አላስፈላጊ ቃላቶች አንጠቀም ኔጌቲቭ የሆኑ ቃላቶችን አንጠቀም አንዱን ወደ ሌላ ነገር ወደ ጦርነት የሚገፋፋ ወደ አላስፈላጊ ነገር የሚገፋ ነገር አንጠቀም የሻ ነገሮች እንጠቀም እየተባለ ነው እንደውም ባለፈው ካንቺ ጋር ስንከራከርበት ነበር ይሄን ቃል እንጠቀም አንጠቀም በተለይ ህዋትን በተመለከተ ይሄ ጁንታው እና የተለያየ ቃላቶች አሉና እሱን አንጠቀም ምክንያቱም አጠቀውስ ከተባለ ድረስ በነገራችን ላይ ጁንታ የሚለው በጠቅላይ ሚኒስትር አብይ አህመድ ይወጣ ስለሆነ እሳቸው ሲያቆሙት ማቆም እሳቸው ሲሉት ማለት እንግዲህ እንዴት ነው የጋዜጠኛው ችግር ነው ብዬ ነው ማስበው አንዱ ያለውን እየተቀበሉ ማለት የጋዜጠኛ ችግር ነው እኛ ግን በመድረካችን ያለነው አሸባሪ ህዋት ነው አሸባሪ ህዋት ደግሞ ያለው ያው እንደሚታወቀው ባለፈው እንደገለጽኩት የህዝብ ተወካዮች ምክር ቤት ነው ስለዚህ እኛ መቀየር አንችልም ይሄን እስከዛ ድረስ ግን ሁለታችን እንተቃቀቀበት ነበር ያን ያህል ሄደን ማለት ነው በነገራችን ላይ ያለው የሚዲያ ችግር እንዳለ ነው በነገራችን ጁንታ ማለት ስድብ አይደለም እኔ እስከማቀው ወታደራዊ አስተዳደር ነውና ቃሉ የውጭ ቃል ነው የስፓኒሽ ቃል ነው በነገራችን ላይ እና ጁንታ አሉ ያው ሁላችንም ጁንታ አለን እኔ ግን አላልኩም በነገራችን ላይ ሁላችንም ስል ያው ሁሉ በሚዲያ ላይ ያሉት ለማለፈልጌ ነውና እስካሁን ድረስ ሚዲያቸው ግን የሚናገሩ ምንድነው ኔጌቲቭ የሆነ ቃል ነው የሚጠቀሙት በቃ እነሱ አሸናፊዎች እንደሆኑ እንደሚያሸንፉ እዚህ ያለው ተገቢ ያልሆነ አሰራር እንደሚሰራባቸው እነሱ ግን አሁንም መነሳት እንዳለባቸው ነው የሚናገሩት እና የሚደገው ብዙ ጊዜ አሜሪካ በተለያየ ሁኔታ በአንድም ሆነ በሌላ አስተስተነክክ ነው የሚታየው አካሄዱን ወይንም ስምነቱን የሚያፈርስ ካለ እንዲህ አይነት እርምጃ እንወስዳለን እንዲህ አይነት ማዕቀብ እናደርጋለን ያለች ነው ግን ህዋቶች ያርጉ ያሉትን አታቅም ማለት ነው አታቅም አሜሪካ በእውነት በነገራችን ላይ እዚህ ላይ አሁን አሜሪካ ማታቀው ነገር አለ ብዬ ነው ያላስብም ከራሳችን እንዳንወጣ ነው እንጂ እንደው ከዚህኛው ርዕስ እንመለስ አይ ቆይ ለይቅርታ ላቋርጥና እሱ ጋር ላይ የፈለኩት ምንድነው እነሱም የልብ ልብ አግኝተው እዚህ ያደረሱት በሱ አለ ማለት ነው እንጂ አሜሪካ ፍቅር ኖሮኝ አይደለም እና አሁንም ያሉበት ደረጃ ያደረሱት የተባሉት ነገር አለ ብዬ ነው የማምነው ደሞም ነው እንደውም ካርሳሳት ቋት ጌታቸው ረዳ ይመስልኛል ከዚህ በፊት ሲናገሩ አንድ የአሜሪካ ባለስልጣን ተክሱና እንደምንም ብላችሁ የኢትዮጵያ መንግስት ሙሉ ለሙሉ እንዳይቆጣጠራችሁ ታገሉ ይለን ነበር ያ ኮነ አለቀ ምንም ደርዳታችሁ አንችልም ይሉ ነበር እኛም ያንን ስለምናቅ እንደምንም ኃይላችን አስተባብረን ወደ መቀሌ መሃል የኢትዮጵያ ጦር እንዳይገባ እንታገል ነበር ይሉ ነበር ያ ማለምን ማለት ነው እዛ ደረጃ እኛ ፈጣይ ፈቅዶ ማል ገብተን ቢሆን ኖሮ ተግላግለን ነበር ያ ግን እንዳሁን ታግሏል ምክንያቱም ምን ማድረግ እንዳለባቸው ኮውጭ ኢንፎርሜሽን ይሰጣቸው ነበር ይሄን ግዜ ከዚህ በፊት አቶ ጌታቸው የተናገሩት ነው ከየትም ያመጣውት አይደለም እኔ ያን ያህል ነው የውጭ ኃይል እየተዋጋ ነው ያለ ነው እንዴ ለስሙ ነው እኛ ኢትዮጵያ መንግስት ከዋት ምንድነው ሌላ ብዙ ጊዜ እንደው ምንድነው የትላይ ሰዎች አልቆለታል ሞቷል ይባላል እንዶም በዚህ ላይ እንዶም እኔ አንድ ጥያቄ ልጠይቅሽ ፈልጌ ነው እውን እየሞተ ነው ወይ ሞቷል ወይ ህዋት ሞቷል ወይ ህዋት የለም ወይ
በነገራችን ላይ እዚህ ላይ መነሳት ያለበት ዋናው ነገር ህዋት አሁን አልሞተም ለማለት የሚቸግሩኝ በርካታ ነገሮች አሉ። አልሞተም ብዬ እንዳላምን የሚያረጉኝ ነገሮች ምንድናቸው? ህዋት አቅም ቢኖርስ ካሁን እኛ ሰላም አናገኝም። እዛ ከመቀሌ ላይ ቁጭ ብሎ ተከቦ በተወሰኑ ኪሎ ሜትር ርቀቶች ላይ ተከቦ ቁጭ አይልም ነበር እየለመነ ማለት ነው። ለማኝ ሆኖ ቁጭ አይልም ነበር። አልሞተም እንድል ደሞ የሚያደርገኝ ምንድነው? እዛ ጋር ሆኖ የሚያናፈተው ፕሮፖጋንዳና በውጭ የሚደረግለት ገዛ ተደምሮ ምናልባት ነገም ከነጎዳም ቀድም እርሶም ለመግለጽ እንደሞከሩት መረጃ ከውጭ እየተላከላቸው ኢትዮጵያን መከላከያ ሰራዊት ከባንዳዎች ጋር በመሆን ወደፊት እየገፋ የነበረው ብዙ ችግሮች እየፈጠረ የነበረውና እነዚህ ነገሮች ሳይ ምናልባት ህዋት ሞቶ ላይ ሞት ይችላል የሚል እንትና አለ። ነገር ግን አሁን ባለው ሁኔታ ህዋትን ስናየው አድራጊ ፈጣሪነቱን ሰማይንም ምድሩንም ገዥ መሆኑን ትቶ አንድ የተወሰነ መንደር ውስጥ ተወሽቆ ያለ ሳይወድ በግድ ድርድሩንም እንደተቀበለ አማላካች ነገሮችንም እዚህ ላይ ተቀሷል። ለምሳሌ ትግራይን ደህንነቷን ለመጠበቅ ስንል ለድርድሩ ተገደን ገብተናል የሚል ነገር አንስተዋል። ሌላው ደግሞ መተማመንን ለመፍጠርም እንደሚቸገሩና የድርድር ዘለቄታ ሊኖረው እንደማይችልም ያነሱበት ነው። ከዛም በተጨማሪ እንግዲህ የህዝቡ ትግራይ ውስጥ ያለው ህዝብ በረሃብና በመድኃኒት እጦት በተለያዩ ችግሮች በተለይ አሁን መከላከያ ሰራዊት ባልተቆጣጠራቸው አካባቢዎች ችግሮች እንዳሉ ይታወቃል። እዛ ጋር ያለው ህዝብ ጮሆት ሁልጊዜ ሰላም እንደሚፈልግ ነው። ሰላማዊ ህዝብ ነው፣ ሰላም ይፈልጋል ነገም ዛሬም። ስለዚህ በህዝብ እንቢተኝነት ተገዶ ወደ ድርድር የመጣ እንደሆነ ይታወቃል። ከዛም ደግሞ ስናየው ህውሃት እኔ አልተደራደርሁም ማለት ጀምሮ ነበር የዛሬ ሳምንት አካባቢ። አሁን ደግሞ ራሱን መንግስት አድርጎ በመንግስቱ መንበረ ስልጣን ላይ ተቀምጦ የስምምነቱን መርሆች በመጣስ ማለት ነው የትግራይ መንግስት ያለ መግለጫዎችን እስከማውጣት የደረሰበት ሁኔታ ነው። እና ምን ነው ህውሃት ቢችል ቢችል እስካሁን ኢትዮጵያና ህዝቦቿን ሰላም ሰጥቶ የሚቀመጥ ድርጅት አልነበረም። ነገር ግን ስላልቻለ ስላልሆነለትኝ ወዶ ሳይሆን ተገዶ የገባበት እንደሆነም ደግሞ ሌሎች ማመላከቻዎች አሉ። ለምሳሌ ተሸናፊ መሆናቸውን አምነው የሄዱ መሆኑንና ለዚህ አመላካች ነገሮችን ትላንትና ባነሱት ቃለ መጠይቅ ላይ አንስተዋል። ሌላም የትግራይን ህዝብ ጉዳት በእጅጉ እንደሚታደግና ከችግር ለማላቀቅ ብለው የገቡበት እንደሆነ ነው። ከሌላኛው ከብሔርተኝነት እንላቀቅና የህገ መንግስቱ አስከባሪዎች እንሆን የሚል እጅግ በጣም የሚያስቅና ያለ ባህሪው ባህሪ ተላብሶ መልአክ መስሎ የቀረበበት ነው። ሌላኛው በህገ መንግስቱን ሳይወድ በግድ እንደተቀበለ ያረጋገጠበት ነው። ህውሃት ራሱ ያወጣው ህገ መንግስት የሚሽር ድርጅት ነው ይታወቃል። የ27 ዓመት የ30 ዓመት ታሪኩ የወለደውን እንደሚበላ ነው እንጂ ወለደውን ሲያሳድግ ያየንበት አንድም ታሪክ የለውም። ይህም እንግዲህ ህገ መንግስቱን ሲያጣጥል ነበረ፣ የፈለገውን ነገር ሲያደርግ ነበር። እሱንም ተሻግሮ እንግዲህ እሱን ጥሶ ነው ምርጫ ያደረገው። ህገ ወጥ የሆነ የኃይል ማደራጀትና የመሳሪያ ዝርፊያ አድርጎ ነው ኢትዮጵያ ነው የወጋው። ስለዚህ እነዚህ ነገሮች በሙሉ ካደረገ በኋላ አሁን ደግሞ ህገ መንግስቱ ሊከበር ይገባን እያለ እየጮኸ ይገኛል። ሌላው እንግዲህ አክራሪዎችን ለማለሳለስ የሞከሩበት ንግግር ነው። ከዚህ በኋላ ትግራይ ጦርነት መሸከም እንደማትችል የተናገሩበት ነው። ዞሮ ዞሮ አሁን እነዚህ ነገሮች ከላይ የተናገርናቸውን አያይዘን በምናይበት ሰዓት ህውሃት እየተዳከመ ነው። ምናልባትም እንግዲህ የትግራይ ህዝብ ሰላም ከመጣ በኋላ ተባብሮ ከኢትዮጵያ ህዝብ ጋር የሚነሳው ከሆነ ፊት የሚነሳው ከሆነ እንደ ድሮ አብሮት የማይቆም ከሆነ ይሄ ድርጅት ሊያከትምለት የማይችልበት ምንም ምክንያት የለም። ዓለም ላይ እንግዲህ ብዙ አሸባሪዎች ተመስርተዋል። የአሸባሪ ድርጅት ለአንድም ለሁለትም ዓመት ለሶስትም ዓመት ዓለምን አሸብሮ የሚወርድበት እንደሆነ ሌሎች ምስክሮች ናቸው። ስለዚህ ህውሃትም ከዚህ በኋላ እድሜ ኑሮት ወደ ኢትዮጵያ ፖለቲካ ይመለሳል ብዬ ባላስብም ለጊዜው ግን ችግር እየፈጠረ መቀጠሉን ነው። ሌላኛው እኔ በጣም እንደ እጅጉን ያዘንኩበትኝ ራሱ ህግ እየጣሰ የአማራ ልዩ ኃይል፣ የአፋር ልዩ ኃይልና የኤርትራ ኃይሎች ድርድሩን ለማደናቀፍ ጦርነት ከፍተውብኛል ሲል አቤቱታ አሰምቷል። ይሄስ እንዴት ያዩታል እርስዎ? በነገራችን ላይ ህግ ጣሰ ስትይ ወደ መጨረሻ ላይ ሌላው እንዳለ ሆኖ ማለቴ ነው። ህውሃት ማለት ህገወጥ ማለት ነው በእኔ እይታ መጀመሪያውኑ እና ህግ መጣስ አለመጣስ ለነሱ እኮ ምንም ማለት አይደለም። እነሱ አሁን ባለው ሁኔታ ሁሉ ነገር በግልጽ ታየ እንጂ እኔ ቀድሞ አውቃቸዋለሁ። በተለያየ ምክንያት ከነሱ ጋር የመሆን እድሉ ነበረኝ እና ለራሳቸውም ሰው ለራሳቸው ለግል ሰው አብረው ተዋግተው መከራውን አይተው ለመጣው ሰው ራሱ ጉዳያቸው አልነበረም። እንኳን እኛ ራቅላል ነው እና ለማናቸውም እነሱን የፈለጉትን እንዲያገኙ ያድርጋቸው እንጂ እነሱን ዘላለማዊ ያድርጋቸው እንጂ እነሱን በሀብት ላይ ሀብት ይጨምርላቸው እንጂ ለምንም ጉዳያቸው አይደለም። ለምንም በጣም የሚገርሙ ናቸው። አንዳንዴ መቼም ሰውን የሚፈጥሩ ፈጣሪ ነው። ሰው ሰራይ ሰው ይኑር እንዲላለሁ እኔ
ከሰው ውጪ ስለሚሆኑብኝ አመለካከታቸው ሁሉ ነገር ከዛ ውጪ ስለሚሆኑብኝ ነው እና ህግ ጣሰ መጀመሪያው ህግ አያውቁም እነሱ ህግ ጥሶ ህግ አክብሮ አያውቁም እነሱ እንደልባቸው ነው የሚያደርጉት ሌላው ግን ከዛ ውጪ ሲሆን ግን ይቀጡበት ነበር በፊትም ያደርጉበት እንደነበረው ይሄ ነው ሲመቻቸውም ይጠመሳሉ ሲመቻቸውም ሌላ ህግ ይጠምራሉ ሲመቻቸውም ሌላ ህግ ይቀነሳሉ እንደፈለጋቸው ይነበሩት ሌላው ከህገ መንግስቱ ቀደም ያልነው ነው ህገ መንግስቱን አሁን ይፈልጉታል ተብሎ አይታመኑ ከዚህ በኋላ ይመቻቸው ህገ መንግስቱ ይመቻቸው የነበረው እነሱ በሰልጣን ላይ በነበሩበት ወቅት ነው ከዚህ በኋላ ግን ለነሱ ምቹ አይደለም አሁን እነሱ ስላጣመሙት አጣመው ነው በጣም በሚገርም ሁኔታ ነው የሰሩት የሌለ ህገ መንግስት ነው የተወሰነው መልካም ነገር አለው ግን በአብዛኛው ግን እኛን የሚጠቅም ሆኖ አላየውም እኔ ህገ መንግስቱን ብዙ ጊዜ አያለሁ ግን ያለውንም መልካም ነገር ራሱ በትክክል ይተገብሩታል ወይ ነው እንደዛ አይነት ባህሪ ያላቸው ስለ ብሔር ምናምን ይናገራሉ ብሔር እኔ ብሔር አሁን ብሔር ብቻ አይደለም ስለ ክልል በነገራችን ላይ እስኪ እናውራ ስለዚህ እስኪና ብሔር ብሔረሰብ ምናምን ይለው ቋንቋ መጀመሪያውን የመጣው እነሱ ናቸው ደርግ እንደዚህ ያደርግ ነበር እኛ ግን ለብሔር ብሔረሰቦች እኩል ነው መጣ ይላሉ ብለው ግን እነሱ ነበሩ ህዝቡን ይከፋፍሉት የነበረው ግራ ያጋባን ነበር ምክንያቱም የሚናገሩ ሌላ ድርጊታቸው ግን የተለየ ነበር ብሔር በነገራችን ላይ ግዕዝ ቃል ነው ሀገር ማለት ነው ሌላ ምንም ትርጉም የለውም እንግዲህ ኢትዮጵያ ስለ ተቀበለ ወደ 10ና 11 ሀገር ሽንሽ ነው አሉት ያው እነሱ ያሉት ሆነ እንጂ አንድ ትምህርት ቤት አለ ወደ ሚሊክ ሆስፒታል አካባቢ ብሔረ ኢትዮጵያ ይላል ሀገር ኢትዮጵያ ማለት ነው እንዴ በጣም ደስ ይለኛል ከሌ ብሔርን አይደለም ብሔር ማለት ሀገር ማለት ነው እኔ ብሔሬስ ነው ሲባል ኢትዮጵያ ብል በጣም ትክክል ነኝ እንዴ እንትና ያው የሚባሉ ነገር ማለት ስለማልፈልግ ነው ሌላው ከዚህ ጋር ታዘው አልተሸነፍንም ምናም ይላሉ እኛ ቃል ተሸነፍንም በጦርነቱ በተመረከተ ተሸነፈን እንኳን አይደለም በቃ ሁሌ እንዲህ ነው የሚሉት ግን ለምን ወደ ኋላ መጣችሁ ወይም ደግሞ ለምን ተስማማችሁ ሲባሉ የትግራይዝ መዳን ተቸገረ የትግራይዝ ምግብ ተቸገረ የመወጥቶ መግባት አልቻለ ለዛ ብለን ነው ያን ደረጃ ታዲያ ደረሱ የነሱ መሸነፍ ማሸነፍ በጣም ኮይም ታታል በትክክል መሸነፋቸውን በዚህ ያምኑና እንደገና አትሸነፍንም ይላሉ አልሸነፍንም እና ተሸነፈ በቃ እንደዚህ አይነቶች ነገሮች ናቸው በነገራችን ላይ ዛስ ዘ ዴፊኒሽን ኦፍ ሃርት በቃ ህዋት እንደዛ ነው ቲፒኤልኤፍ ማለት ዲፋይን ማድረግ ከተፈለገ እንደዛ ነው በቃ የማይጨበጥ ነው ሙልጭ ልጅ ነው የሃውስ ድንጋይ የማይያዝ ማለት ነው እና ይሄ ደግሞ የጀመረው አሁን አይደለም ከዚህ ጋር ተያይዞ እኮ ብሔር ብቻ ሳይሆን ኢቨን ክልል የሚባል ነገር እኮ አልነበረም ክልል የሚባል ነገር ያመጡት እነሱ ናቸው ዋስ ስልጣን ከያዘ ከ80ስ በኋላ ነው ይሄ ክልል ከሌ ክልል በተለይ በቋንቋ በሚናገሩ ቋንቋ እየከፋፈለ ይሰጥ የነበረው እና ክልል ራሱ አቃሏ ትርጉም አላት ለኔ ጥሩ ስሜት አይሰጠኝም ከዚህ ክፍለ ሀገር ነበር የምንለው 14 ክፍለ ሀገር ነበር ኤርትራን ጨምሮ እና ክፍለ ሀገር ስንል የሀገር ክፍል ማለታችን ትርጉም ራሱ ደስ ይላል ትርጉም ራሱ ደስ እንትን ነው ህይወት ያለው ነው የሀገራችን ክፍል ይሄ አንዱ የሀገር ክፍል ነው ሌላ ያገር ክፍል አንድ ላይ ነው ኢትዮጵያ መሰረተን ነበር የሚለው አሁን ግን ከለልኩ ገነጠልኩ ለየው የሚለውን ትርጉም ነው የሚሰጠው በትክክል መጀመሪያውን ቃሉ ራሱ የተጠና ነው ዝም ብሎ የመጣ አይደለም ለማለት ፈልጌ በትክክል ህወሓት የራሱን አጀንዳ ለማስፈጸም እንኳን መንግስት ሆኖ አይደለም አሁን ማሸባሪ ሆኖ የማይፈነቅለው ድንጋይ የለውም ሁሉንም ነገር ማድረግ የሚችል ነው እርሶም እንዳሉት ነው እንግዲህ ክልል ከ1983 በኋላ የመጣብን ጣጣ ነው በየአካባቢው በየጎጡ በየሚናገረው ቋንቋና በየብሔሩ ላይ አይቶ ለነሱ ለመከፋፈል አንዱን በዳይ አንዱን ተበዳይ አድርጎ ለማቅረብና ዘላቂ ሰላም ሀገር ላይ እንዳይኖር ያደረጉብን ነው በዚህ አጋጣሚ ያውንም ላይ ያለው መንግስትም እንግዲህ ይሄን የክልል መከፋፈልና አብሮ የህዋትን አጀንዳ የማስፈጸም ተግባሩን አጠናክሮ ቀጥሎታል እንግዲህ በዚህ ሁለት አመት እንኳን ሁለት ክልሎች እንደተመሰረቱ ያየን ያለ ነው የብሔር ፌደራሊዝም ይቅርብን የክልል አወቃቀር ይቅርብን ይያልን የቋንቋ አከላለል ይቅርብን ይያልን ነገር ግን አዙሪት ሆኖብን ርግማን ሆኖብን እዛ ውስጥ እንዳንወጣ የተደረግንበት ሁኔታ ነው ያለው እሱ መልካም ስሜት የሚፈጥር አይደለም እንደው ኢትዮጵያ ምንድነው መጨረሻዋ ብለን ስናስብ ያም የጎበዛለቃ ይሄም የጎበዛለቃ እየተነሳ የሚያመሳትና እንደፈለገ የሚበጣበጣት ሀገር እየሆነች ነው ዞሮ ግን ይሄኛውን ያለውን መግለጫ ስናይ አሁን ላይ ምንም ማድረግ እንደማይችልና ለትግራይ ህዝብ ብሎ ራሱን መስዋዕት እንዳደረገ የገለጸበት ነው ወደ ሌላኛው ርዕሰ ጉዳያችን ስናልፍ እንግዲህ ለመጨረስ ያክል ከትላንት ወዲያ በተደረገው ሁለት በነበረው ፕሮግራም የፊልድ ማርሻል ብርሃኑ ጁላ እንዲሁም ደግሞ የመከላከያ ሚኒስትሩ ዶክተር አብርሃም በላይና ዶክተር ለገሰ ቱሉ የኮሙኒኬሽን ሚኒስትሩ ለ
ተሳትፎ ላደረጉ በድርድሩ ላይ ውቀናና የሽልማት መርሃ ግብር አድርገው ነበር። በዚህም እንግዲህ ፊልድ ማርሻል ብርሃኑ ጁላ ይህን ስምምነት ወደ በኋላ ሊመልሱ የሚችሉ ኃይሎችን እንደማይታገሱ እርምጃ ሊወስዱ እንደሚችሉ የተናገሩበት ነው። ዶክተር ለገሰ ቱሉም ወደ ትግራይ የሚገባው የመሰረተ ፍላጎቶች አቅርቦት እንደተጠናከረና ለማቀፍ ድርጅቶችም እሱን እንዲያግዙና ወደ ትግራይ የሚደረገው የእርዳታ መጠን እንዲጨምር የተናገሩበት ነው የነበረው። እዚህ ላይ ምን አለው ትርሰው? እዚህ እንደውም በቀጣው ወደ ሽልማቱስ ከሜዳችን በፊት እንደው ምናገሩ ነበር። ግን ባጋጣሚ ከዚሁ ጋር ይመሳሰላልና እንደውም ይሄ ስምነቱ የተስማሙት እነዚህ የህዋት ኃይሎች እነሱ የህዋት ይባል የለም ቢሉ የተስማሙት አንድኛው ምክንያት ለታክቲክ ነው እና ጊዜ ለመግዛት ነው እየሆነም ያለው እሱ ነው። እና ምንም አይነት እርዳታ እንዳልገባ ነው አሁን ድረስ ቢናገሩት በጣም በችግር ላይ እንዳለ ነው ቢናገሩት የኢትዮጵያ መንግስት እንደዋሻቸው ነው። እንደውም የዩኤንኤችሲአር ኮንቬይ ትላንት ሲሆን ከትላንት ወደ ዌትላንድ መሰለኝ ወደ መቀሌ 6 የዓለም አቀፍ ቀይ መስቀል ኮሚቴ የጽንስ ተከራካሪ ምግብና ተጨማሪ የህክምና ቁሳቁሶችን ይዘው ሌሊት መቀሌ እንደገቡ ነው የተነገረው። እንግዲህ ምንድነው እርዳታው እንደቀጠለ ነው የመደረግ ያለበት ነገር ያደረጉ ነው። ግን በትክክል ለማይደርሳል አላቀመሱ ምናልባት እነሱ አሁን ላይ ያሉትን የሚናገሩ ያሉት ማግኘት የሚፈልጉትን በደንብ ያገኙ ይመስለኛል። ምክንያቱም ይሄ የሆነ ያለ ምናልባት ምግቡ ብቻ ነው ወይ ሄደ ያለው እኔ ጥርጣሬ ያለኝ አሁንም ከዚህ በፊት ምግብ ብቻ ነው የሚሄደው ይፈተሻል ሌላ ነገር አይሆንም እየተባለ ነው። እንዴት አድርገው በዛ ውስጥ ሌላ ነገር ለእነሱ እንዲያደርሱ እንደሚያደርሷቸው እናውቃለን። አቅም የለንምና አይተን እንዳላየን እናልፋለን። መጨረሻም የሚሆነ ሆነ አሁንም እንደዛ ነገር እያገኙ ነው ብዬ ነው ማምነው። እና ከዚህ ጋር ተያይዞ አሁን በስለሽልማት ስነ ስርዓት ቅድም እስትናገኝ ነበርና በዛ በስለሽልማት ስነ ስርዓቱ ላይ እርምጃ እንወስዳለን። አዎ እርምጃ ማይተወሰደው ግን እርምጃው ምን እስከምን ነው? እርምጃው የኢትዮጵያን እፎይ እስከሚያስብል ነው መሆን ያለበት። እና ደግሞ ይብቃን ዘላለም በጦርነት ውስጥ እንድታመስል ለስንት ዓመት እንደውም እኛ እኮ እቺን የጥቂት ጊዜ ነው ማን ምናስባት የሁለት ዓመት ሶስት ዓመት ምናምን እኔ ቶልጄ እስካሁን እስከደረስኩ ድረስ ለጦርነት ምን ነው ሁሉ ጊዜ ግፋ በለው ግደለው ፍጨው እንደተባለ ነው። እና ያ ነገር የሚቆምበት ጊዜ ነው እኔ በጣም የሚናፍቀኝ። ይበቃናል። ሌላው ዓለም ስለሌላ ነው የሚያስበው እኛ ግን አሁንም ምናስበው ስለ ጦርነት ነው። ግን እና ሽልማቱን በተመለከተ እኛ ብዙ ጊዜ የመደናነቅ ባህል የለንም። እና ይሄ ነገር ሁሌ ያመኛል። እና አንድን ሰው ተጎርቶ ስናየው ወይም ደግሞ አላስፈላጊ ቦታ ላይ ሆኖ ስናየው ስንረዳው እንጂ ደስ የሚለን በተሻለ ሁኔታ ውስጥ ሆኖ ያን ነገር የሚጠናከርበትን ለማድረግ ምንም አይነት ፍላጎት ኖሮ ነው አያውቅም። ወይም ደግሞ ያን ለማጠናከር ምንም ነገር ስናደርግ ታይቶ አይታወቅም። እና አሁን በመንግስት የተጀመረው ጅማሬ ወደ ህዝቡም ቢወርድ ብዬ አስባለሁ። መሸላለም መደናነቅ መልካም ነው። ሌላ ነገር እንድናደርግ ስለሚያደርግ በትክክል መሸላለሙ መደናነቁ መልካም ሆኖ ሳለ ግን አሁን ባለፈው አመት ላይ የነበረው የመከላከያ ሰራዊት ስለከፈሉት መስዋዕትነት የተሰጠው ቁና የተሰጠው ክብር እጅግ በጣም የሚደነቅ የሚበረታታ ነው። ነገር ግን አሁን ላይ ገና የስምምነቱ ሂደት ምን ላይ እንደደረሰ ምናውቀው ነገር የለም። ኢትዮጵያ አሸንፋለች ወይም ደግሞ ተሸንፋለች ለማለትም የቆምንበት ነገር ሳይኖር ምናልባት እንደዚህ አይነት መደናነቆች ኔጌቲቭ የሆነ አስተያየት ይዘው መጥተው ደግሞ ድጋሜ በሌሎች ዘንድ በተለይ በውጮች ዘንድ የሚፈጥረው ተጽዕኖ ከፍተኛ መሆኑም ይታወቃል። ከዛም ባለፈ ደግሞ ምን ተጨብጦ ነው የሚል ጥያቄ አሁን ፈጥሮብኛል። ምን ይዘን ነው ምን አግኝተን ነው የሚል ጥያቄም እንዲፈጠርብኝ አድርጓል። ዞሮ ዞሮ ግን በዚህ ሳምንት የነበሩትን ሁኔታዎች ስናገጣጥማቸው የአሸባሪው የህወሓት ቡድን ሳይወድም በግድም ወደ ድርድር የሄደበትና ድርድሩን ለመፈረም የተገደደበት ከዛም ባለፈ ደግሞ አሁን ላይ የጦርነት ነጋሪቱን እየጎሰመ ያለበት በራያ ኦፍላ፣ በራያ አዘቦና በኩኩፍቱ አካባቢም ደግሞ የኃይል ማሰባሰብና የምሽግ ቁፋሮ እያደረገ ያለበት ሁኔታ ነው ያለው። እንደ ሀገር ጥንቃቄ ያስፈልጋል። መረጃዎችን መሰብሰብ ያስፈልጋል። ትንሽ ነው ትልቅ ነው ሳይባል መረጃ ሳይናቅ ለመንግስት ሊደርስ ይገባል የሚለው የዛሬ መልእክታችን ነው። እንግዲህ ተመልካቾቻችን ለዛሬ የነበረን የወቅታዊ ዝግጅት ይህንን ይመስል ነበረ። ፕሮግራሙን አዘጋጅተን ያቀረብንላችሁ እኔ መሰረት ተገኘና ጋዜጠኛ ሸዋን ግዛው ገብረ ጻዲቅ ከመላ ስቱዲዮ ባለሙያዎች ጋር አንድ ላይ በመሆን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከሌሎች የእኛ ቲቪ ፕሮግራሞች ጋር አብራችሁን ትቆዩ በመጋበዝ እኛ ከወዲሁ ተሰናበትን። በሰላም አሉ።